ከደቡብ ክልል አራት ዞኖች የተውጣጡ የዞን አስተዳዳሪዎች፣ የከተማ ከንቲባዎች፣ የብልጽግና ፓርቲ ጽህፈት ቤት ኃላፊዎችና የሰራተኛና ማህበራዊ ጉዳይ የስራ ኃላፊዎች አዲስ አበባ የሚገኘውን የመቄዶንያ በጎ አድራጎት ድርጅት ይፋዊ የስራ ጉብኝት አድርገዋል። እግዚአብሔር የሰጠው ወይም ለዛ ስራ የተሰጠ ሰው እንደሆነ አቶ ቢንያምን የተረዳንበት ሁኔታ አለ። እነዚህ አረጋውያንን፣ አቅመ ደካሞችን፣ አካል ጉዳተኞችን፣ አእምሮ ህሙማንም በየቦታው ልክ ይህንን አይቶ ሌላም ወገኖቻችንን ለማንሳት ይረዳን ዘንድ ነው የመጣ ነው ዛሬ እና መቄዶንያ በአንድ ነገር ያምናል። አይተሽ እንደሆነ ባንዲራችን ላይ መቄዶንያ በዚህ አካውንት አስገቡን፣ ይህን አግዙን አይደለም የሚለው። የመጀመሪያው ስራው ምንድን ነው? ማንም ሰው መጥቶ ይጎብኘን ነው የሚለው። ለምን? ማየት ማመን ነው ብሎ ስለሚያምን ድርጅታችን እና ባዩት ነገር ዛሬ ከንቲባዎቹም ከተማ አስተዳደሮችም በሩቅ ሆነው ይሰሙት የነበረውን በቅርብ ሆነ በማየታቸው በጣም ልባቸው ተነክቷል። መቄዶንያ በጎ አድራጎት ድርጅት በአሁን ሰዓት አዲስ አበባ በሚገኘው ማዕከሉ ከ7500 በላይ አረጋውያንንና የአእምሮ ህሙማንን ከተለያዩ የኢትዮጵያ ክልሎች ከወደቁበት አንስቶ በማዕከሉ አስፈላጊውን እርዳታ እየሰጠም ይገኛል። በነገራችን ላይ እዚህ ግቢ የተያቸው ሰዎች አብዛኛው ከደቡብ ክልል ሊሆኑ ይችላሉ። በጣም በአብዛኛው ቀጥታ ያመጣናቸው ማሉ እዛም ይሄ ሌላ ሲያዋሳ አንድ ሳምንት አካባቢ ነበር። እንደዚህ መጀመሪያ አካባቢ ሰው ስናነሳና ሰዎች ደግሞ በአንድ በቦታ መርዳት የሚፈልጉበት እና እዛ ማዕከል ከፈፈትን እዚህ የሚመጡ ሰዎች ይቀንሳሉ ማለት ነው። በአሁኑ ሰዓት በስድስት የክልል ከተሞች ቅርንጫፍ በመክፈትም አረጋውያንንና የአእምሮ ህሙማንን በማንሳት ላይ ነው። ድርጅቱ በቀጣይ የተረጂዎችን ቁጥር ወደ 20,000 ከፍ ለማድረግና በተለያዩ የክልል ከተሞች ተጨማሪ ቅርንጫፎችን በመክፈት ላይ የሚገኝ ሲሆን በደቡብ ክልል ውስጥም በአምስት ከተሞች ማለትም አርባ ምንጭ፣ ወልቂጤ፣ ወላይታ ሳውላና ሆሳና ከተሞች ላይ አዲስ ቅርንጫፍ በቅርቡ ለመክፈት የከተሞቹ ከንቲባ ጽህፈት ቤቶች ለድርጅቱ የግንባታ ቦታ በነጻ ሰጥተዋል። የሳውላ ከተማ አስተዳደርም 2 ሄክታር መሬት በማዘጋጀት ለድርጅቱ የካርታ ርክብክብም አድርጓል። ምኞታችን የረጅም ጊዜ ነበር። አሁን ላይ ዛሬ ለመነሻነት የሚሆን ቦታ ነው የምንሰጠው። ይሄን ስናደርግ ቦታ መስጠት ብቻም ሳይሆን ከመቄዶንያ ጎን በመሆን ግንባታው እስከሚያልቅ ድረስ ሙሉ የማቴሪያል ድጋፍም ጭምር ነው የምናደርገው። በጣም ለየት ያለ ደስታ የተሰማኝ ዛሬ ነው። ሰውን መርዳት ለዘላለም ህይወታችን ሊሆን የሚችል ነገር መስራት ያስፈልጋል እና ሁሉም ኢትዮጵያውያን መተባበር አለባቸው የሚል መልእክት አስተላልፋለሁ። አሁን መሬትም ቢሆን እነዚህ አዛውንቶች አባቶች ጠብቆ ያቆዩትን መሬት ነው አሁን የምናስተዳድረው ነው እንጂ ከኪሳችን ከእጃችን የምንሰጠው መሬት የለም። የመሬቱን መጠን በቁጥር አልጠቅስም። ተቋሙ አሁን የሰጠነው አለ ለስራው በቂ ነው ብሎ የሚያስቡን የተኛውንም መሬት ባለን ኃላፊነት ለማቅረብ ተጨማሪ መሬት ለማቅረብ በዚህ ህዝብ ፊት ቃል ገባለሁ። በርክብክብ ስነ ስርዓቱ ላይም የመቄዶንያ መስራች ዶክተር ቢንያም በለጠ እንዲሁም የድርጅቱ የክልል ጉዳዮች ዳይሬክተር፣ የጋሞ፣ የወላይታ፣ የጎፋ፣ የሀዲያ ዞን አስተዳዳሪዎችና የከተማዎቹ ከንቲባዎች ተገኝተዋል።